ያጠግባል በጠልም ያረሰርሳል ቡቃያም ያብባል ለጻድቁ መልካም ይሆንለታል አባቴ የሰጠኝን ተስፋ ቃል ፈጽም ዘንድ ግድ ይለኛል ተስፋን የሰጠኝ ይታመነ ነው እንዲሁም በቃሉ ታምኖ ያለውን ፈጽሞ እዚህ ያደረሰን ያምላካችንና ያባታችን ስም ይባረክ አመተ ፍዳልፎ አመተ ምህረትን ላመጣ በምህረቱ ዘውትር እንድንታሰብ ጭጋግ አልፎ በአበባ አቆጥቁጠን አምሮብን እንዲህ በአማረ ሁኔታ አዲስ አመት ስንቀበል አባቶች እናቶች ወጣት ህፃናቶች አምላካችንን ያመስግኑ የሰማይ ሳቅ የሰማይ ደስታ የሆኑ ውድ ልጆችን ስናይ ልባችን በሐሴት ይሞላል አዲስ ህይወት ብሩህ ተስፋ አዲስ ቅድ የምናስብበት የምንኖርበት የምንፈጽመትበት እንዲሆን ከወዲሁ እንመኛለን መልካም አዲስ አመት እንዲሁም ለቤተ ክርስቲያናችን የ8ኛ አመት ክብረ በዓል በሰላም በፍቅር በአንድነት አደረሰናችሁ እንዲህ እንዲያያለን ፕሮግራሞቻችንን ጀምረናል አብረናችሁ የምንቆየው እኔ ቤተልሔም መሸሻና እኔ ትሁን መድን በጋራ በመሆን ነው ፕሮግራሞቻችን በህፃናት ኬሮ በወጣቶች ኬሮ በህፃናት ግጥም በድጋሚ በህፃናት ግጥም በሰዓት ብረት ድራማ በድጋሚ በወጣቶች ኬሮ ይቀርብላችሁ በመጀመሪያ በህፃናት ኬሮ በመቀጠል በወጣቶች ኬሮ ይቀርብልናል በድጋሚ በህፃናት ኬሮ አብራችሁን ቆዩ አተረፍኩን ቻል ከሰርኩ ሞላልኝ ቻል ጎደልኩ ጅነትን አገኘሁ ጌታም አተረፍኩን ቻል ከሰርኩ ሞላልኝ ቻል ጎደልኩ ልጅነትን አገኘሁ አሹ አምላኬ Ashu ta koi niki na to sauna ki niki na ega ke kati ki na ta kwa gala tiki na ashu amari ki na ashu ta koi niki na to sauna ki niki na ega ke kati ki na ta kwa gala ሰላም እነ ከኪሩ ለኒ ያንተ ከኔ ጋር ነው የምኮራበት አለኝ የምለው ነገር ከኪሩ ለኒ ያንተ ከኔ ጋር ነው አሹ አምላኪ አሹ ተቆይኝ ከሰርኩ ሞላልኝ ቻል ጎደልኩ ጅነትን አገኘሁ ጌታም አተረፍኩ ቻል ከሰርኩ ሞላልኝ ቻል ጎደልኩ ጅነትን አገኘሁ
ኢየሱስ ገብተ ከቤቴ በቂነው ለኔ ያንተ ከኔ ጋር መሆን አሸናፊ ነኝ ድል በድል ሆኗል ሕይወቴ በቂነው ለኔ ያንተ ከኔ ጋር መሆን አሹር አማሪኪ አሹር ተጎይ Egao de ketiki na Takwa galatiki na Ashu amariki na Ashu takoyiki na Tosona kidiki na Egao de ketiki na Takwa galatiki na Ashu amariki Ashuta koi liki nina Tosa unaki liki nina Ega ote ketiki nina Takwa galatiki nina Ashua mariki nina Ashuta koi liki nina Tosa unaki liki nina Ega ote ketiki ገቶ ማካፈ ወጋትን አልተም ከቶ እንደ ጀግና ሰው እንደልፍ ገዳይ ፎከረበታለው ወጣላት ላይ ተረታው ሳይል እጁን ዘርግቶ ማካፈ ወጋትን አልተም ከቶ ተወለሩ ከቶ መስተው ይገዳይ ኢየሱስነው ደጋግሜ ሱተራው ወጣላት ላይ ከፍላለው ሲከረከር በግንባር ላይ Ajay allow ye askutun dai ay kome angatun kotun da awij allow ye gitai tuna option na feeling ye gitau i'm in love option na feeling ye gitau i'm in love la
ይሆናል ወይ መንገሪዶ እንቀላፍቶ ሚሆን ይከንቱ ባዶ አህዛብ አምላክ እሰለቃለሁ በማንነቱም ላይ ዘፍታለሁ አምኖት ይሆናል ወይ መንገሪዶ እንቀላፍቶ ሚሆን ይከንቱ ባዶ አህዛብ አምላክ እሰለቃለሁ በማንነቱም ላይ ዘፍታለሁ አምላክ ሳይሆን አምላክ ልባይነ ለዘስ ጉበት ስለታም ሰይፌነ ነቢያቱን በሙላረፋቸው እስኪ ያደን የንታምላካቸው የሚመልስ በእሳት ተገልጦ ያህዛብ አምላክ አስደንግጦ የኔ ጌታ ስሙም እግዚአብሔር ከፍ ብሎ
የሰው ፊት የገረፈኝ ምጻተኛ እንባዬ የደረቀ ልቤ የተሰበረ ሰው ነኝ። ማነሽ? ቤቴ ተበሳቅሎ ደዌ ያጠቃኝ አዳኘን የምፈልግ ሰው ነኝ። ማነሽ? ማንነቴ ጠፍቶብኝ ራሴን ፍለጋ የምተረተር ሰው ነኝ። ማነሽ? ሳማሁን የጠላው ማንነቴን ያላወቅ መኖሬ ግራ ያጋባኝ ሰው ነኝ። ማነሽ? እንኳን ለሰው ለራሴ መሆን ያቃተኝ ሰው ነኝ። ማነሽ? ማንነቴን ለማወቅ የምተረተር ሰው ነኝ። ታሪክ ሲለወጥ ማንነት ትርጉም ሲኖረው ለጠየቅነው ምላሽ ስናገኝ ያነሳንን ስናውቅ ታሪክ የሌለንን ባለ ታሪክ ያረገን ለማንነታችን ምላሽ የሰጠው እኔ የኢየሱስ ልጅ ነኝ። ማነሽ? በደሙ የተዋጀው ሸክሜን ህመሜን የወሰደልኝ ሳቄ ሞገሴ ክብሬ ቅድስናዬ ኑሬን ወስዶ ኑሮ ያደረገልኝ ውድ ልጅ ነኝ። ማነሽ? ወጌ ክብሬ ከራሴ አልፌ ለሰው የምሆን ሰው እውቀት ለማንነቴ ምላሽ ሳይሰጡ ሞገስ አልባ የሆንኩትን እኔን ደምግባት አጥቶ የህማም ሰው ሆኖ ለማንነቴ ምላሽ የሰጠኝ ልጁ ያረገኝ እኔ ምርጥ ልጅ ነኝ። ማነሽ? ሳማሁንን የወደድኩ ባብቀኝ ያለው ስለኔ የሚማልድልኝ እኔ ውድ ልጅ ነኝ። ማነሽ? ተራይ ነበርኩትን እኔን ሀደራ የተሰጠኝ ሙሽራዬን የምጣባበቅ መዳን የሆንኩ ቤተክርስቲያን ነኝ። እንዲያያልን ፕሮግራሞቻችንን እንቀጥላለን። አሁን የሚቀርብልን በህፃናት ግጥም እና ጥቅስ ነው። ህፃን ቤተልሔም ባህሩ ወደ መድረክ ጋብዛት። በመጀመሪያ እንኳን ለ2017 አዲስ አመት በሰላም አደረሳችሁ አደረሰ። ስሜ ቤተልሔም ባህሩ ይባላል። አሁን የማቀርብላችሁ ግጥም ነው። የግጥሜ ርዕስ አዲስ አመት መጣ። አዲስ አመት መጣ አምሮና ተውቦ በፍቅር ባንድነት በደስታ ታጅቦ ያለፈውም ዘመን ቢመስለንም ጎጂ ለለበበይ ብለን ተቀብለን ጸብና በቀልን ከኛ አስወግደን መኖር ነው በሰላም ያለንን ተካፍለን። ከዚህ ቀን ለመድረስ ላዩ የወደዱ አሉኮ ብዙዎች በመኞት የቀሩ እኛም እናመስግን ከዚህ ላደረሰን ያ ዘመን ክፉ ነው ማለቱን አቁመን አመስጋኝ እንሁን ማማረሩን ትተን ስላዳመጣችሁኝ አመሰግናለሁ። ትምህርቴ በቀለይ ባለይ ማቀርበላችሁ ጥግላ የጥግዜ ክፍል ዋኒ ኢብራሂም ምዕራፍ 22 ቁጥር 12 ነው። ቶሎ መጣለ ዋጋዬ በነዛንዳለ የሁሉም እንደፍሮና እንደመጠኑ አከፋፍላል። አልፋና ኦሜጋ ጥፍተኛ ቃለኛ መጨረሻ መጀመሪያ ምን እኔ ተላዳ መጣችሁን አመጣከናል። ሞራል ሞራል ህፃን ጽናት ወደ መድረክ ለዘመን መለወጫ በዓል በሰላም አደረሳችሁ አደረሰ። ስሜ ጽናት ሰቅባላ አማቀርብላችሁ ጥቅስ ነው። የጥቅሴ ክፍል መዝሙረ ዳዊት ምዕራፍ 36 ቁጥር 1 እስከ 5 በክፎች ላይ አትቅና መጽን በሚያደርጉት ላይ አትቅና እንደ ሳር ፈጥኖ ይደርቃሉ እንደ ለመለመ ቅጠል ያፋሉ። በእግዚአብሔር ታመን መልካምንም አድርግ በምድር ተቀምጠ ታምነ ተሰማራ። በእግዚአብሔር ደስ ይበል የልብን መሻት ይሰጣል መንገድህን ለእግዚአብሔር። መንገድህን ለእግዚአብሔር አደራ ስጥ በርሱም ታመን እርሱም ያደርግልሃል። ስላዳመጣችሁኝ አመሰግናለሁ። በመጀመሪያ እንኳን ለአዲስ አመት አደረሳችሁ አደረሰ።
ስሜ ነብዩ ጳውሎስ ይባላል። አማቀርብላችሁ ጥቅስና የጥቅሴ ክፍል የሚገኝበት አንደኛ ሳሙኤል ምዕራፍ 2 ከቁጥር 1 እስከ 7 ሐናን ጸልይ እንዲያለ ልቤ በእግዚአብሔር ጸና፣ ቀንዴ በእግዚአብሔር ከፍ ከፍ አለ፣ አፌ በጠላቶቼ ተከፈተ። ማዳን ደስ ብሎኛል፣ እንደ እግዚአብሔር ቅዱስ የለምና እንደ አምላካችን ጻድቅ የለም። ካንተ በቀር ቅዱስ የለም፣ አትተባይ በኩራት አትናገሩ። እግዚአብሔር አዋቂ ነውና እግዚአብሔር ሥራውን የሚመዝን ነውና ካፋችሁ የኩራት ነገር አይውጣ። ኃይል ቀስ ሰብሯል፣ በደካም ወይ ባታጥቀዋል። ጠግበው የነበሩ እንጀራ አጡ፣ ተርበው የነበሩ ከላብ አርፈዋል። መካሪቱም ሰባት ወዳለች እና ደክሟታል። እግዚአብሔር ድሃ ያደርጋል፣ ባለጸጋም ያደርጋል። ስላዳመጣችሁኝ አመሰግናለሁ። እኔ የክርስቶስ ብርቅዬ ልጅ ነኝ። እንኳን ለአዲስ ዓመት በሰላም ደረሳችሁ አደረሰ። ስሜ አሜንድራስ ይባላለሁ። አሁን ማቀብላችሁ ስራው የጥቅሴ ክፍል በ44 ውጊዜ በጌጠ ደስ ይበላችሁ። ደግሜ ላለ ደስ ስላዳመጣችሁኝ አመሰግን። እኔ የክርስቶስ ድንቅ ልጅ ነኝ። እንዲህ እንዲያያልን የፕሮግራማችን ማብቂያ ላይ ደርሰናል። አሁን የሚቀርብልን በዘጻት ህብረት ድራማ ይሆናል። የድራማው ርዕስ ያበደ ህሊና። እኔ አላበርኩም ምንም ያበርኩት ነገር የለም። እኔ ናትንኩኝ ይሄ መሻብር ትገርማላችሁ። እኔ አምጃለሁ። እናንተ ናችሁ ያበደልኝ ያላችሁት። እኔ አብቻ በቀደም ቀሚስ ያምርም አልወደርሹ ወይ ታሰርግት ይለበሹ? አው ዴ በጣም ነው የሚያምር። ያምር ማን? እኔ ራሱ ስንብር አውጥቼ እንደገዘው ታታቂም ዴ። እኔ ምልሽ የሆነ ጥያቄ ፈጠረብኝ ነገር አለ። ምንድነው እሱ? እቺ ህሊናችሁ ምንም እንደርጉዝ ምን በማያገባት በተጥልቅ ጥልቅ የምትለው ወይኔ ያኔ ውድ፣ እኔ ራሱ እሷ ልጅ እንዴት እንዳስጠላችኝ። ያንቀር የለበሰችውን ቀሚስ አይተሽዋል? ሳት ያቃጠለው ምናምን በስመ አብ አይቼልኔ። እኔ ሰራላታለሁ። አብዬ ጋር እንሄዳለን። እኔ ማቅበት ቦታ አለ አብዬ ጋር። እዛ እንደው ያፍ ቃል ጠብ ማይል የለ እሱ ጋር እንሂድ። ቶሎ ሸርብሽን ያዥ፣ እጣን ከሳለሁ። አይገርምም? ሰማችሁ አይደለ? በሰው ቅናት የተነሳሳ ወይ እኔ ነኝ። እናንተ ናችሁ ያበደሊና። ማን ያበደው? ወገን ሲሉ የምትወጋ ማነሽ አንቺ? እስቲ ራስሽን ጠይቂ። አላበርኩም። እኔ ምንም አላበርኩም። አብቻለሁ። ምንም አላበርኩም። እኔ ምንም ሰማሹ ጓደኛ ያልኳቸው ምክሬን የሰጠዋቸው ያበደልኝና እኔ ነኝ። እነሱ እኔ አላበርኩም። እንዴ ነው ያበርኩት? እኔ ጓደኛዬ ብዬ ሚስጥሬን ባካፍላት፣ ወንድሜ ነው ብዬ ሚስጥሬን ባካፍለው መልሶ ወጋኝ ጎኔን አሳመመኝ። እስቲ ንገሩኝ ማነሽ አንቺ? ማነህ አንተ? እኔ ነኝ ወይስ እናንተ ያበደሊና? እኔ ነኝ ወይስ እናንተ ያበደሊና? እስቲ ልጠይቃችሁ እስቲ እያንዳንድሽ ልጠይቅሽ። ምሸጪ ሚስጥሬን ብለው ነገ ምሸጪ እናንተ እኮ ናችሁ። እኔ አይደለሁም። እኔ ምንም አላደረኩም። እኔ አይደለሁም። እስቲ ልጠይቃችሁ ወገኔ ሲል ዘመዴ ሲል አለንታዬ መከታዬ ሲል አንተ መልሰህ ጎኑን ትወጋለህ። አንቺ መልሰሽ ጎኑን ትወጊዋለሽ። ማነሽ? ማነህ አንተ?
የኔ የምትለው የቅርቤ የምትለው የራሴ የምትለው ታሳምመው አለ መልሰ መልሰ በጦር ትወጋው አለ መልሰ እና እኔ ነኝ ወይስ እናንተ አበደልኝና እኔ ነኝ ወይስ እናንተ አበደ እኔ ምንም አልሆንኩም ምክንያቱም ማንንም አልሸጥኩም ምክንያቱም ማንንም በደም ራባይን ሲል ተጠማው ሲል ዛሬ ሰጣ ነገ ልታወራ ራቁቴ ነኝ ሲል ማልበስ ይገባ አልብሳ ልታወራ አንተ ምሰጠቆ ከምንም አይሆንም ምን አለ ፍቅርን ብትሰጠው ምን አለ የህትነት ፍቅርን ብትሰጠው እኔ አላበድኩም ይበላ የለም እኔ ርቦኛል እኔ ርቦኛል ወይኔ አረ በእናታችሁ በጣም ደብሮኛል ጓደኛ የትሁን አረ ሚስጥረኛ የትሁን ጨንቆኛል ማውራት ነገር አለ በእናታችሁ ወይኔ ሊና የት ነሽ አገኘዋት ሊና ሊና ማነሽ እኔ ህይወት ነኝ ማነሽ ህይወት ዞርበይልኝ ወናትሽ ዞርበይልኝ ዋሻዎቹ ርቦኛል ሲል መታለች ርቦኛል ጠምቶኛል ሲል መታች ግን አሁን ነገ ዞርበይልኝ ህይወት ዞርበይልኝ እኔ አትጠቂኝ ዞርበይ እኔ ህይወት ጓደኛሽ ዞርበይ ሂጂልኝ አልፈልግም አልፈልግም ነይ ምን አመጣሽ ምግብ ቁጭ አርገሽ እዚህ ጋር አንድ ላይ እንብላ በእናትሽ እሱ ጋር ቁጭ አርገሽ በእናትሽ ቁጭ አርገሽ እሱ ጋር እዚህ ጋር እሱ ጋር ቁጭ አርገሽ ምግብ ነው ልክፈተው አትክፈችው ምግብ ነው አዎ ቁጭ አርገሽ ቁጭ እንዳትጠጊ እሺ እንዳትጠጊ እሺ እንዳትጠቂ አንድ ላይ እንብላ ካንቺ ጋር እኮ መብላ እናፍቆኛል ጓደኛዬ እንዳትጠቂ በእናትሽ እንዳትጠቂኝ በእናትሽ እንዳትጠቂኝ አልፈልግም እንዳትጠቂ ምግቡን ሰጂ እንዳትጠቂ አልፈልግም ይጅልኝ እኔ አልበላ አልፈልግም ይጅልኝ በቃ አልፈልግም ይጅልኝ ይጅልኝ አትጠቂ እንዳትጠቂ በጌታ አትጠቂ አላቅሽ ማነሽ አንቺ ማነሽ ህይወት አልፈልግም እንዳትጠቂ ያበደህ ሊና ማን ነው እስቲ ንገሩኝ እናንተ ናችሁ ወይስ እሷ ናችሁ ወይስ እናንተ ወገኔ አንተ ያለ ህዝብ አለቀ እናንተ ያላችሁ ወንጌል ተረገጠ እናንተ ያላችሁ ወገኔ አለቀ አንተ ከምር ወንድምህን ተወደዋለህ እህትሽን ተወጃታለሽ ካለሽ አካፍኝ ስትልሽ አካፍለሽ ነገ ታወሪያለሽ በማይጠፋ በማይድን ቁስል ተወጊያታለሽ ንገሪኝ እስቲ ንገሩኝ ወገኖቼ ራበኝ ስትል ጠማኝ ሲሉ ታበላቸዋለህ ጠማኝ ሲሉ ታጠጣቸዋለህ እስቲ ንገሩኝ አብልታችሁ ነገ ልታወሩ
ሐናና እንደ ፍቅር ታናችሁ እናንተ ነገሩኝ። እስቲ ቆም ብላችሁ ራሳችሁን እዩ። እኔ ከምር እቴና በላታለሁ ወንድሜን አጠጣዋለሁ በልስቲ በተቸገረው ጊዜ ደርስለታለሁ ህመሙን እጋረዋለሁ አመመኝ ሲል ተታመምለታለሁ ወይስ ደከመኝ ሸክም አንገላታይ ሲል ሸክሙን ተሸከምለታለህ ንገረኝ እስቲ ወይስ አንተም እንደሌላው ጀርባን ሰተት ይላለህ ጓደኛዬ ናፈቀች ህይወት ህይወትን ነበር የምሰጠኝ ህይወቷን አሳልፋ ትሰጠኛለች በቸገረኝ በጨነቀኝ ጊዜ እማዋያት ጓደኛ ነበረች እሷም አብዳ ቀረች እሺው ማናለኝ ንገሩኝ ወገኖቼ ማናለኝ ማናለኝ እስቲ እናንተም ነገ እንደነሱ ናችሁ የቅርቤ ሲሉ ጥላችሁ ትሄዳላችሁ አመመኝ ጓደኛዬ ሚስጥሬንም ምነግርሽ ራቂትን ሼከኔ ነሽ አይገርም አንዳንዱ ጨካኝ ስራባ ብልቶኛል አንዳንድ ደጋግ ልብ አለ አንዳንድ የዋህ ልብ አለ አንዳንድ ሰጪ ልብ አለ ኢን ዛሬ እንዲያረለውም ትላንትና የት ነበርኩኝ አይከርም ፈጣሪ ሰው ሲሰጥሽ ንጹህ ይሆነ ቀን ያለው ልብ የዋ ቱት ታስተውሻለሽ አንኒ ምበላውን አጥቼ ነበር ምለብሰውን አጥቼ ነበር ጠምቶኝ ነበር ርቦኝ ነበር ግን የሰጠኝ አንድ ሰው ያቁስሊን ጠራረገው ህመሜን ታመመ ቁስሊን ጠራረገው ማንንም አራቀኝም ማንንም አሁን ደስተኛ ነኝ እኔ ደስተኛ አሁን አዲስ ማንነት አዲስ ህይወት አዲስ ነኝ እኔ ሁሌም አዲስ ነኝ